ቻናል ቤተሰቦች የዚህ ቪዲዮ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። ያው እንደተለመደው ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁ። በዚህኛው ቪዲዮ አለማቀፍ የመንገድ ዳር ምልክቶች እንጨርሳቸዋለን። ባለፈው በተከታታይ በስዕል ያየናቸው በስዕል ለማሳየት ትንሽ ሞክሬ ነበር። በዚህኛው ቪዲዮ በዛሬው ቪዲዮ ደግሞ አለማቀፍ የመንገድ ዳር ምልክቶች በስዕል ያየናቸው እንጨርሳቸዋለን ማለት ነው። መጀመሪያ በጽሁፍ ነበር ለማሳየት የሞከርኩት፣ ከዛ በስዕል ነው ለማሳየት የሞከርኩት እና በስዕል ለማሳየት የሞከርኩትን በዚህኛው ቪዲዮ እንጨርሰዋለን ማለት ነው። አለማቀፍ የመንገድ ዳር ምልክቶች ብለን የሚያስጠነቅቁ የሚቆጣጠሩ መረጃ ሰጪ ብለን አይተን ነበር። የሚያስጠነቅቁ ንዑስ ክፍል የላቸውም ብለናል። የሚቆጣጠሩ በሶስት ይከፈላሉ ብለናል። የሚከለክሉ፣ የሚያስገድዱ እና ቅድሚያ የሚያሰጡ ብለናል። መረጃ ሰጪ በሁለት ይከፈላል ብለናል። ራሱ መረጃ ሰጪና አቅጣጫ አመልካች ማለት ነው። ከዛ የሚያስጠነቅቁ በስዕል ለማሳየት ሞክር ያለው በተከታታይ የሚያስጠነቅቁ ሲያልቁ ደግሞ የሚቆጣጠሩ ነው ያየነው። የሚቆጣጠሩ ደግሞ በሶስት ይከፈላሉ ብለናል። የሚከለክሉ፣ የሚያስገድዱ እና ቅድሚያ የሚያሰጡ። እነዚህ የሚከለክሉ፣ የሚያስገድዱ፣ ቅድሚያ የሚያሰጡ ብለን በስዕል ለማሳየት ሞክሬ ነበር። ባለፉት ቪዲዮዎች አይተናቸዋል ማለት ነው። በስዕል ለማሳየት ማለት ሞክር ያለው መረጃ ሰጪ ብለን ደግሞ ራሱ መረጃ ሰጪ ብለን ባለፈው ቪዲዮ አይተናል። በዚህኛው ቪዲዮ አቅጣጫ አመልካች ብለን እናይና አለማቀፍ የመንገድ ዳር ምልክቶች በስዕል ለማሳየት የሞከርኩትን በዚህኛው ቪዲዮ አቅጣጫ አመልካች እንጨርሰዋለን ማለት ነው። ከዛም ይቀጥለው ትምህርት ይቀጥላል ማለት ነው። እና በዚህኛው ቪዲዮ ምናየው ምንድነው መረጃ ሰጪ ሆኖ ሁለተኛ ክፍል አቅጣጫ አመልካች የሚባሉት በስዕል ለማሳየት ሞክራለሁ ማለት ነው። ባለፈው ራሱ መረጃ ሰጪ ስላየን ማለት ነው። በዚህ ያው እንደባለፈው እንዳረግ ነው በተከታታይ ማለት ነው በስዕል ለማሳየት የሞከርኩት ማለት ነው። በመጀመሪያ በጽሁፍ ያየናቸው አለማቀፍ የመንገድ ዳር ምልክቶች ብለን ማለት ነው። ከዛ በጽሁፍ ያየናቸው በስዕል ለማሳየት ነው የሞከርኩት። የሚያስጠነቅቁ፣ የሚቆጣጠሩ፣ መረጃ ሰጪ ብለን ማለት ነው። የሚያስጠነቅቁ ንዑስ ክፍል የላቸውም ብለናል። የሚቆጣጠሩ በሶስት ይከፈላሉ ብለናል። የሚከለክሉ፣ የሚያስገድዱ እና ቅድሚያ የሚያሰጡ ብለናል። መረጃ ሰጪ ብለን ደግሞ በሁለት ይከፈላል ብለናል። ራሱ መረጃ ሰጪ እና አቅጣጫ አመልካች ይባላሉ ብለናል። ባለፈው ቪዲዮ ራሱ መረጃ ሰጪ በስዕል ለማሳየት ሞክር ያለው በዚህኛው ቪዲዮ አቅጣጫ አመልካች እናያለን ማለት ነው። አለማቀፍ የመንገድ ዳር ምልክቶች በመጀመሪያ በጽሁፍ ያየናቸው ቀጥለን በስዕል ለማሳየት የሞከርኩት በዚህኛው ቪዲዮ እንጨርሰዋለን ማለት ነው ዛሬ። ከዛ የሚቀጥለው ትምህርት ነው የሚሆነው ማለት ነው። እና አቅጣጫ አመልካች ነው በዚህኛው ቪዲዮ የምናየው። እንግዲህ ወደዛ ንግባ። አሁን የምናየው ምስል ትርጉም ምንድን ነው? ወደፊት ለፊት ብቻ እንጂ ወደ ግራ መንገድ ዝግ መሆኑን የሚያመለክት ወደፊት ለፊት ብቻ እንጂ ወደ ግራ መንገድ ዝግ መሆኑን የሚያመለክት አሁን እያየን ያለ ነው። ወደ ግራ በኩል ቀይ ምልክት ሬክታንግል ነገር ያለች ጥቁር አለ መሀል ላይ ነጭ አለ እና አቅጣጫ አመልካች የመንገድ ዳር ምልክቶች ነው እያየን ያለ ነው። መረጃ ሰጪ ማለት ነው። እና የምናየው ምስል ትርጉም ምንድን ነው? ወደፊት ለፊት ብቻ እንጂ ወደ ግራ መንገድ ዝግ መሆኑን የሚያመለክት ነው ማለት ነው። እዚህ አሁን ይህ ምስል መንገድ ዳር ተተክሎ ብናገኘው ምንድን ነው ማስታወስ ያለብን? ወደፊት ለፊት ብቻ እንጂ ወደ ግራ መንገዱ ዝግ መሆኑን እየነገረን ነው፣ እያመለከተ ነው፣ መረጃ እየሰጠን ነው ማለት ነው። አሁንም እንቀጥል። የምናየው ምስል ትርጉም ምንድን ነው? ወደፊት የሚያስኬደው መንገድ ዝግ መሆኑን የሚያመለክት ይህንንም ቀይ ነገር አለች
ከፊት ማለት ነው። እና እቺ መንገድ ዳር ተተክላ ብናገኛት ምንድነው ማወቅ ያለብን ማስተዋወስ ያለብን ማለት ነው? ወደፊት የሚያስኬደው መንገድ ዝግ መሆኑን የሚያመለክት መረጃ እየሰጠን ነው ማለት ነው። ወደፊት የሚያስኬድ መንገድ ዝግ መሆኑን እየነገረ ነው፣ መረጃ እየሰጠን ነው ማለት ነው። እና የዚህ ምስል ትርጉም ምንድነው? ወደፊት የሚያስኬደው መንገድ ዝግ መሆኑን የሚያመለክት ማለት ነው። አሁንም እንቀጥል። ይህንን ምስል መንገድ ዳር ተተክሎ ብናገኘው ወይም ምንድነው ማወቅ ያለብን ትርጉም የዚህ ማለት ነው። የምናየው ምስል ወደ ግራ አደገኛ መታጠፊያ መኖሩን የሚያመለክት ምንድነው ትርጉም? ወደ ግራ አደገኛ መታጠፊያ መኖሩን የሚያመለክት ማለት ነው። አሁንም እንቀጥል። የምናየው ምስል ትርጉም ምንድነው? በግራ በኩል ለዋናው መንገድ መጋቢ መንገድ መኖሩን የሚያመለክት ቀስቶች አሉ። ሁለት አሉ ፊት ለፊት፣ ከግራ ደግሞ አሉ። እና ይህን ምስል ብናገኘው መንገድ ዳር ማለት ነው ምንድነው ማወቅ ያለብን ምንድነው መረጃ እየሰጠን ያለው ማለት ነው? በግራ በኩል ለዋናው መንገድ መጋቢ መንገድ መኖሩን የሚያመለክት ማለት ነው። ትርጉም ምንድነው ማለት ነው? በግራ በኩል ለዋናው መንገድ መጋቢ መንገድ መኖሩን የሚያመለክት ማለት ነው። መረጃ ሰጪ ነው እያየን ያለ ነው። ባለፈው መረጃ ሰጪ ብለን ራሱ መረጃ ሰጪ አይተናል። በዚህኛው ቪዲዮ ደግሞ አቅጣጫ አመልካች ነው እያየን ያለ ነው። መረጃ ሰጪ ሆኖ አቅጣጫ አመልካች ነው እያየን ያለ ነው ማለት ነው። አሁንም እንቀጥል። የብስክሌት መንገድ አለ፣ ቀስት ነገርም አለች። አሁን ይህን ምንድነው እያለን ያለው ወይ ምን መረጃ ነው እየሰጠን ያለው ወይም ምንድነው ትርጉም ብለን ብንጠይቅ ምንድነው? ወደፊት የሚያስኬደው የብስክሌት መንገድ መኖሩን የሚያመለክት ወደፊት የሚያስኬደው የብስክሌት መንገድ መኖሩን የሚያመለክት ማለት ነው ትርጉም። አሁንም እንቀጥል። የምናየው ምስል ትርጉም ምንድነው? ሶስት ቀስቶች አሉ። በመሀላቸው ቁጥር አለ 180-50 የሚል እና ይሄ ትርጉም ምንድነው መረጃ እየሰጠን ማለት ነው። አቅጣጫ አመልካች ነው እያየን ያለ ነው። በመረጃ ሰጪ ማለት ነው። በተለያዩ ረድፍ ውስጥ ተፈጻሚ እንዲሆኑ የተቀመጠ የፍጥነት ወሰን የሚያመለክት አሁን ይሄ ትርጉም ምንድነው ማለት ነው። መረጃ እየሰጠን ነው። ምንድነው የሚሰጠን መረጃ? በተለያዩ ረድፍ ውስጥ ተፈጻሚ እንዲሆኑ የተቀመጠ የፍጥነት ወሰን የሚያመለክት የፍጥነት ወሰን በተለያዩ ረድፍ ላይ ተፈጻሚ እንዲሆኑ እየነገር መረጃ እየሰጠን ነው ማለት ነው። በመጀመሪያው ረድፍ 100፣ ሁለተኛው 80፣ በሶስተኛው 50 ብሎ እየነገረ ነው፣ መረጃ እየሰጠን ነው ማለት ነው። እና የዚህ ምስል ትርጉም ምንድን ነው? በተለያየ ረድፍ ውስጥ ተፈጻሚ እንዲሆኑ የተቀመጠ የፍጥነት ወሰን የሚያመለክት ማለት ነው። አሁንም እንቀጥል። የምናየው ምስል ትርጉም ምንድን ነው? አቅጣጫ አመልካች ነገር አለው። ቡልቡላ፣ ቃሊቲ፣ ቦሌ እና ክብ ነገር አለው። አቅጣጫ እያሳየን ነው። ይህን ትርጉም ምንድን ነው? በተለያየ አቅጣጫ የሚያስኬድ መንገዶች የሚያመለክት በተለያዩ አቅጣጫ የሚያስኬድ መንገዶችን የሚያመለክት ወዴት ወዴት መሄድ እንደምንችል በአቅጣጫው እየነገረ ነው። መረጃ እየሰጠን ነው ማለት ነው። መረጃ ሰጪ ነው እያየን ያለ ነው አይደል? ራሱ መረጃ ሰጪ ባለፈው አይተናል። በዚህኛው ቪዲዮ አቅጣጫ አመልካች ነው እያየን ያለ ነው። መረጃ ሰጪ ሆኖ አቅጣጫ አመልካች ማለት ነው። መረጃ ሰጪ በሁለት ይከፈላል ብለናል። ራሱ መረጃ ሰጪ እና አቅጣጫ አመልካች ማለት ነው። እና አሁን የምናየው ምስል ትርጉም ነው ምንድን ነው? በተለያዩ አቅጣጫ የሚያስኬዱ መንገዶችን የሚያመለክት አቅጣጫ ወዴት ወዴት አቅጣጫ መሄድ እንደምንችል መረጃ እየሰጠን ነው ማለት ነው። እንግዲህ የዚህ ቪዲዮ ተከታታዮች፣ የዚህ ቻናል ቤተሰቦች፣ ያው እንደነገርኳችሁ ዓለም አቀፍ የመንገድ ዳር ምልክቶች መጀመሪያ በጽሁፍ ያየናቸው በስዕል ለማሳየት ሞክሬያለሁ ማለት ነው። የሚያስጠነቅቁ የሚቆጣጠሩ መረጃ ሰጭ ብለን ማለት ነው። የሚያስጠነቅቁ ንዑስ ክፍል የላቸውም ብለናል። የሚቆጣጠሩ በሶስት ይከፈላሉ ብለናል። የሚከለክሉ፣ የሚያስገድዱ፣ ቅድሚያ የሚያሰጡ ብለን አይተን ነበር። ከዛ ምንድን ነው የቀጠልነው? መረጃ ሰጪ ብለን በሁለት ይከፈላል ብለናል። ራሱ መረጃ ሰጪ እና አቅጣጫ አመልካች ማለት ነው። ባለፈው ቪዲዮ ራሱ መረጃ ሰጪ በምስል ለማሳየት ሞክሬያለሁ። በዚህኛው ቪዲዮ ደግሞ አቅጣጫ አመልካች ነው ያየ ነው። በዚህኛው ቪዲዮ ዓለም አቀፍ የመንገድ ዳር ምልክቶች እንጨርሳለን ማለት ነው። በስዕል ለማሳየት በጽሁፍ ያየናቸው
በስዕል ለማሳየት ሞክሬያለሁ። በዚህኛው ቪዲዮ እንጨርሳለን ማለት ነው። ጨርሰናል። የሚቀጥለው ትምህርት የሚሆነው እንግዲህ ይቀጥላል ማለት ነው። እንግዲህ ትምህርቱ እንደምትወድ ተስፋ አደርጋለሁ። የሚቀጥለው ትምህርት ይቀጥላል። አለማቀፍ የመንገድ ምልክቶች ግን በዚህ ጨረስን ማለት ነው። በጽሁፍ መጀመሪያ ያየናቸው ከዛ በስዕል ለማሳየት ሞከርኩኝ ማለት ነው። መረጃ ሰጪ ነበር የቀረን፣ ራሱ መረጃ ሰጪ ባለፈው ቪዲዮ አየን። በዚህኛው ቪዲዮ ደግሞ አቅጣጫ አመልካች አየን። በዛሬው ቪዲዮ ማለት ነው በዚህኛው ቪዲዮ ማለት ነው እና በዚህ ጨረስ ነው ማለት ነው። አለማቀፍ የመንገድ ዳር ምልክቶች ማለት ነው። እንግዲህ እናንተ ደግሞ መጽሐፍ ሪፈር አድርጋችሁ እያንዳንዱ ምልክት አጥኗችሁ ወቋችሁ ለእውቀታችሁም ለፈተና መኪና ስትይዙም መንገድ ዳር ተተክሎ ስታገኙት ካወቃችሁት መረጃው በቀላሉ ይገባችኋል ማለት ትርጉሙ በቀላሉ ይገባችኋል ማለት ነው። ከዛ ምንድን ነው የሚሆነው? ሰላማዊ የሆነ የትራፊክ ፍሰት እንዲኖር አደጋ ወይም እንዳይፈጠር ያግዘናል ማለት ነው። ስነዳ የትራፊክ ስህተት ወይም ጥፋት እንዳንፈጽም ይረዳናል ማለት ነው። እንግዲህ የዚህ ቪዲዮ ተከታታዮች፣ የዚህ ቻናል ቤተሰቦች በጣም በጣም አመሰግናቸዋለሁ። ሌሎችም መንጃ ፈቃድ መውጣት የሚፈልጉ ተማሪዎች ካሉ በዩቲዩብ ሳብስክራይብ አድርገው ቢከታተሉ ትምህርቱ ይጠቅማቸዋል ማለት ነው። በዚህኛው ቪዲዮ ይዤላቸው የመጣሁት በዚህ አለም አቀፍ የመንገድ ዳር ምልክቶች የመጨረሻው ክፍል ማለት ነው። ጨረሰን ማለት ነው። የሚቀጥለው ትምህርት እንቀጥላለን። በጣም በጣም አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናም ሰላም ሁኑልኝ።